ኮቪድ-19 የሚል ስያሜ የተሰጠውና እንደ ሰደድ እሳት ዓለምን እያዳረሰ የሚገኘው የኮሮና ቫይረስ አያሌ ሀገራትን የገፈቱ ቀማሽ እያደረጋቸው ነው። የቫይረሱ ስርጭት አድማሱን እያሰፋ ባለበት በዚህ ወቅት ታዲያ ሀገራት በቫይረሱ ጦርነት ላለመሸነፍ አዋጭ መሰላቸውን መላ ሁሉ በመዘየድ ላይ ናቸው። የዚህ ቫይረስ መዳረሻ የሆነችው ኢትዮጵያም የወረርሽኙን ግስጋሴ ለመግታት ከወሰደቻቸው አበይት እርምጃዎች መካከል የአስቸኳይ ጊዜ አዋጅ አንዱ ነው። አሁን ላይ አዋጁ ከጸደቀ ቀናት ቢቆጠሩም ታዲያ በበርካቶች ተግባራዊ የተደረገ አለመሆኑን ነው አስተያየት ሰጪዎች የሚናገሩት። እኔንም ጨምሮ ህዝቡ ይህንን ነገር የተረዳው አይመስለኝም። ተረድቶትም እንዳልተረዳው እየሆነ ነው። አስቸጋሪ ነው። ከዚህ የባሰ ጊዜ ይመጣል ብዬ አላስብም። ያው ለወደፊት አንድ ብሩህ ተስፋን ይዘን የወደፊት ምኞታችን አስፍተን ይህንን ነገር መከላከል አለብን። የወጣው አስቸኳይ አዋጁ በጣም ጥሩ ነው። ነገር ግን ሰው ግን ምንም ያልገባው ነገር አለ። አልገባውም ለምን እንደሆነ አላውቅም። በጣም ርቀቱንም አይጠብቅም። በተለይ ትራንስፖርት ሰው በጣም እንጃ። እኔ አሁን ተግባራዊ እየተደረገ እንጂ አላስብም። ለምን እንደምናየው ተከማችቶ ማንም እየፈጸመ ያለ የለም። እኔ እንዴት እንዳሰቡት እንዴት እንዳዩት አላውቅም። ዓለም አቀፍ ወረርሽኝ የሆነውን የኮሮና ቫይረስ ወይም ኮቪድ-19ን ለመከላከልና ለመቆጣጠር የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ይህ አስቸኳይ ጊዜ አዋጅ በርካታ ክልከላዎችን ቢያስቀምጥም በተለይ ደግሞ ተዘዋውረን በተመለከትንባቸው አካባቢዎች መታዘብ እንደቻልነው እነዚህ ክልከላዎች ተግባራዊ እየተደረጉ አይደለም። በተለይ ደግሞ ከአራት ሰው በላይ ሆኖ መሰብሰብና በገበያ ማዕከላት አካባቢ መሰል ማስኮችን ተጠቅሞ ግብይት ማድረግ በዚህ በአስቸኳይ ጊዜ አዋጁ ተቀምጧል። በተለይ ደግሞ አሁን የምንገኝበት የመገናኛ አካባቢም ህይወት እንደ ወትሮ ቀጥላለች። ምንም አይነት ጥንቃቄም እየተመለከትን አይደለም። ሰው እንደዚህ አርገ ሲያ የሚናደድም አለ። ኮሮናውን ልታጠፋ ነው ና የሚቀልዳል። ያ ለማወቁ ነው። በመቀለዱ መቃብር ውስጥ ነው የሚገባው። ሰው በአሁኑ ሰዓት አውቆ ተጠንቅቆ በእኔ መጠንቀቅ ቤተሰቦች የተርፋሉ፣ ጎረቤቶች የተርፋሉ፣ የስራ ባልደረቦች ይድናሉ። የብዙ ሰው ነፍስ ኃላፊነት አለብኝ። ድሮ አንድ ለራሴ ነበር የምኖረው፣ አሁን ግን ለብዙሃኑ ነው የምኖረው። በጣም መጠንቀቅ ያለብን ጊዜ ማወቅና መሰልጠን። ወጣትነት ማለት ማወቅ ነው እንጂ ይህን ስላደረግ በእኔ መቀለድ አይደለም። የኮሮና ቫይረስ ኮቪድ-19 በሀገርና ህዝብ ላይ የሚያደርሰው ቀውስ የከፋ ስለመሆኑ የሚናገሩት እነዚህ አስተያየት ሰጪዎች መሰል ሀገራዊ ጥፋትን ቀድሞ ለመቆጣጠር መንግስት ከዚህ የተሻለ ጠንካራ እርምጃ ሊወስድ ይገባል የሚል እምነት አላቸውም። መንግስት እነዚህ ነገሮችን እርምጃ በጣም መውሰድ አለበት። እኔ እስካሁን ምንም አላየም እርምጃ ማለት ይነገራል፣ ግን ይኸው እንደምናየው ነው ምንም ነገር። ስለዚህ እዚህ ላይ በጣም ትኩረት ሊወሰድ ይገባል። ተቃቅፎና ተዛዝኖ መሄድም አለ። ስለዚህ ትራንስፖርት ላይ በጣም መንግስት ከፍተኛ ስራ መስራት አለበት። ሰው የሚሰበሰብበት ገበያ ማዕከል ላይ ጥበቃዎች መቆም አለባቸው። አንድ ላይ ገንዘብ ነው የሚቀባበለው። ገንዘብ ሲጠይቅ ጎንበስ ብሎ ነው፣ ስንት ነው ይሄ መደቡ፣ ስንት ነው። የአትክልት ተራዎች አካባቢ ላይ በጣም የጋብ አባሎች ቆመው ማየት አለባቸው። ለምን አንዱ ተያዘ ማለት ነገሬንም ትራንስፖርት ላይ ያስይዘኛል ብዬ እጠብቃለሁ። በኢትዮጵያም የኮሮና ቫይረስ የሚያስከትለውን ጉዳት በመቀነስ በበጎ የሚነሳ ታሪክ ለመስራት ሁሉም ሀገራዊ ድርሻውን ሊወጣ ይገባል የበርካቶች እምነት ነው።